ተረኛ ሆናችሁ ሁለት ወገኖች ናቸው የኔ የሚገፉት። ለኦሮሞ ትራጀዲ ነው። በአንድ ወገን ከምን ጊዜውም በላይ እንዳሁን ኦሮሞ ተበድሎ ያቀም ዳሽቋል። በጦርነት በእስር ቢያንስ 100 ሺህ ፖለቲካ እስረኞች አሉ። በሌለ በማንኛውም ክልል የዚህ ያህል የለም። ኦሮሚያው ዛሬ ቢያንስ 100 ሺህ ፖለቲካ እስረኞች አሉ። በኦሮሚያ ክልል ብቻ ሸገር በሚባለው አስተዳደር ውስጥ ብቻ ወደ 30 እስር ቤቶች አሉ። ቱዴይ ኦኬ። በኦሮሚያ ሚኒመም 100 ሺህ ፖለቲካ እስረኛ አለ። ኑሮ አያውቅም። በቀን ዛሬ በመቶዎች ያልቃሉ። ገበሬው እንዲህ አይነት ገሃነም አይቶ አያውቅም። የሸዋ ሰብ፣ የወለጋ ህዝብ፣ የጉጂ ህዝብ፣ የአርሲ ህዝብ እንዲህ አይነት ገሃነም በህይወቱ አይቶ አያውቅም። ይታገታል፣ አንዱ በሬውን ይወስድበታል። ሲመለስ የቀረውን በሬ ደግሞ መንግስት ይወስድበታል። መጫወቻ ሆኗል ህዝቡ። አሁን ያለውን መከራ አይቶ አያውቅም። ባለፈው 5 ዓመት የሞተው ኦሮሞ ቁጥር ከኃይለ ስላሴ መንግስቱና መለስን ብትደምር ግማሹ አይሆንም። አንዱ ያ ነው ተረኝነት ከተባለ እሱ ነው። ተረኝነቱን ሁለት ወገኖች ናቸው ፕሮፓጋንዳውን የሚገፉት። አንዱ ቀድሞውንም ኦሮሞን የሚጠሉ የሚቃወሙ፣ ወይ ደግሞ ስርዓቱን ያጥላሉ መስሏቸው ለፕሮፓጋንዳ መጠቀም ይፈልጉ አንዱ ጋር። ሁለተኛ ደግሞ ስልጣን ላይ ያሉት ወገኖች ሌብነታቸውን፣ ወንጀላቸውን፣ በደላቸውን በኦሮሞ ስር ተወሽቀው ሂሳብ ማወራረድ ይፈልጋሉ። ኦሮሞን እንደ ጋሻ መጠቀም ይፈልጋሉ። they want to hide behind ኦሮሞ። አንዳንድ ሲምቦሊክ የሆኑ ነገሮችን እያጋነኑ እዚህ ጋር እንትን እያደረጉ ኦሮሞ ተራ አይፈልግም። በምን በምን በራሱ ሀገር ላይ ምንድነው ተራ የሚፈልገው? ተራ ማለት ምንድነው ታውቃለህ? ያልፋል። መብታችን ነገ እንዲያልፍ እንፈልጋለን። ጥቅማችን ነገ እንዲያልፍ እንፈልጋለን። ኖ እኛ ተረኝነት አንፈልግም፣ ተራ አንፈልግም። የታገልነው ጭቆናን ነው፣ የታገልነው ብዝበዛን ነው። እኛ የምንፈልገው እኩልነትን፣ ፍትህን ከማንም ኢትዮጵያዊ ጋር ከሁሉም ብሔር ብሔረሰቦችና ህዝቦች ጋር ፍትሃዊ የሆነ በነገራችን ላይ አምባገነናዊ ስርዓት እስካለ ድረስ ፍትሃዊ የሆነ ዘለቄታ ያለው ሰላም ማምጣት አይቻልም። ስለዚህ የኦሮሞ ህዝብ ተረኛ የሆነ ግለሰብ ቡድን ሊኖር ይችላል። ኦሮሞ ግን ዛሬ መከራ ውስጥ ነው ያለው፣ ችግር ውስጥ ነው ያለው። ይሄን የሚገፉት ሁለቱ ናቸው። ይሄንን ኦሮሞ መታገል አለበት፣ ሌላውም ህዝብ መታገል አለበት። መዘዙ አደጋ አለውና እና ይሄንን ማረጋጋት ለህዝባችን የሚጠቅመው we have seen it በቃ አይተነዋል። ተራም ከተባለ 5 ዓመት አየ ነው። ምንድነው የተደረፈልን? በየቀኑ መገደል፣ በሺዎች ማለቅ፣ መታሰር፣ ዝርፊያ፣ ከአንድ ቦታ አንድ ቦታ በነፃነት አለመንቀሳቀስ። የት ነው የምትሄደው? ሶደሬ መሄድ አትችልም። ዛሬ መናገር ከፈለክ ገበሬው ከቤቱ ተነስቶ ወለጋ ውስጥ ያለው ወለጋ እና ምዕራብ ሸዋ ምን ችግር እንዳለ ታውቃለህ? እንደምታውቀው የከተማ ሰው ነው፣ ገጠር ብትሆን ታውቀዋለህ። እዛ ሰፈር ገበሬው ሁለት አይነት እርሻ አለ። የጓሮ እርሻ የሚባል አለ ያንተ ቤት አካባቢ፣ ከዛ ደግሞ ማሳ ደግሞ ትሄዳለህ። አይ ይሄን ማቃለው። ዛሬ እኮ ምዕራብ ሸዋ ላይ፣ ሰላሌ ላይ፣ ወለጋ ላይ ጓሮህን ብቻ ነው የምታርሰው። ማሳ መሄድ አትችልም። እርሻ ወደ ማሳ መሄድ አትችልም። ምክንያቱም ማሳ ከሄድክ የመንግስት ሰው ምን ልታቀበል ነው ይዘህ ሄድከው ይላል። ያኛው ደግሞ ለመንግስት ምን አቀበልክ ይልሃል። በሰላም ማሳ ደርሰህ ተመልሰህ መምጣት ስለማትችል ያለ አማራጭ ምንድን ነው? የጓሮ እርሻህን ብቻ ነው የምታኖረው እንዴ? እና ይሄ ገበሬ ተረኛ ነህ ስትለው እንደው ፈጣሪ ምን ይልሃል? ይሄን ገበሬ አንተ ተረኛ ብትለው ይሄ ገበሬ እንደው ፌር ነው? ኢዝ ሪሊ ፌር ለምዕራብ ሸዋ ህዝብ፣ ለወለጋ ህዝብ፣ ለጉጂ ህዝብ፣ ለምስራቅ አርሲ ህዝብ ተረኛ ብትለው? ድሮ እኮ ሊጨቆን ይችላል፣ መብት ላይኖረው ይችላል፣ አርሶ ይገባል በሰላም ወጥቶ ሰላም። አዎ ዛሬ ግን ከወጣት አፍኖ በሬን ሽጥ ሲመለስ ይታሰራል፣
ይሄን ሁሉ መከራ ያያየን ህዝብ ደሞ እኮ let's be very fair አምስት አመት እኮ ነው ይሄ ነገር እየሆነበት ያለው እንግዲህ ይሄን ጨምሮ ጦርነት የኑሮ ውድነት ራሃ ምሬትና ብሶት ስቃይ ስደት እንግልት የፍትህ ጦት ይሄ ሁሉ እየተስተዋለ የመንግስት አፎች ደግሞ